በቅዳሜን ከሰዓታችን እንግዲህ በርካታ ነገሮችን ሲያሳያችሁ ቆይቶ አሁን ወደ መሰናበቻው ላይ ደርሰናል። የተቀረው የረፍት ጊዜያችሁ መልካም እንዲሆን እየተመኘን ወደ ማጠቃለያው እናልፋለን ማለት ነው። በዛሬው ፕሮግራማችን ላይ የድሪው አባት በጣም አስገራሚ ነበር። ከልጁ ጋር እዚህ መጥቶ እንግዲህ ያሳለፈውን የህይወት ውጣ ውረድ ስንመለከት በጣም በርካቶቻችን ከሱ ልንማር እንችላለን። አንዳንድ ጊዜ ኪሱስ ገንዘብ ኖሮ ገንዘብ አጣው ብለ ተጨነቀልና የሰው ልጅ ብዙ ፈተናዎች ኖሮበት ደሞ ረጅሙን የህይወት አካል ከአንድ ልጅ ጋር ማሳለፍ በጣም ከባድ እንደሆነ አይተናልና የተሰማውን አላፊነት በዚህ ወቅት ላይ አባቶች ላይ የተነሳው ነገር ካለው አንፃር እንደዚህ አይነት አባት ደሞ ስታገኝ ደስ ይላልና የዛሬው ፕሮግራማችን መካከል የድሪው አባት ለኔ በጣም ትልቅ ትምህርት ይወሰድኩበት ነው። አዎ የድሪው አባት እንዳልከ ሁሉም የቀረቡት እንግዶች በጣም አስተማሪና ጥሩ ቁም ነገር ያሳዙን ናቸው። እኔ አሁን ቁም ነገሮችን በጣም አስደንቀውኛል። ቆንጆ ፕሮግራሞች ነበሩን። ሳምንት ደግሞ ከዚህ ላቅ ያሉ ሌሎች ነገሮች ደግሞ ይዘን እንመጣለን። አዎ እንግዲህ ከዚህ በኋላ እንግዲህ የሚቀረን የሚቀጥለው አመት መዳረሻ ላይ ነው የምንደርሰው። እንግዲህ በዓሉ እንደመቅመቅ አድርገን ደግሞ የሚቀጥለው ሳምንት ለአዲስ አመት የምንዘጋጅበት አሪፍ ፕሮግራም ይዘንላችሁ እንመጣለናል። እውነት ነው። እንግዲህ ቅዳሜ ከሰዓቶች ከእናንተ ጋር ብረን ቆይታ ስናሳልፍ እጅግ በጣም ደስታ እየተሰማን ነው። ፍቅር ይስጠን ጸጋን እንላበስ በማለት ኢትዮጵያችን ለዘላለም ትኑር ስንል በፍቅር ነው የሳምንት ሰው ይበላል። ተናስተላለፍ We'll be right back.